أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث. السلام عليكم ورحمة الله وبركاته. يتكبراتشو ناتو جداتشو يهارو ميدا بتسابوش بلم دراخوناتشو برغراماتشن متكتاتلو نولو بيالاتشو بتي علم دارتشا سلامتاتشن درساتشو إكرام مسجد إمامي خونوت شسيد علي سلاسة جوز قرآن تلاوة يازة أبليكيشن بيفات مرقم ሁለት አመታትን ይፈጀው የሸሰይድ አሊ 30 ጁስ ያዘ የቁርአን ድምጽ ከታይ 2016 ዓመተ ልደት አዲስ አበባ በሽራተን አዲስ ተላላቁ ዑለማዎች ኡስታዞችና ጥሪ ተደረገላቸው እንግዶች በተገኙበት በይፋ ተመረቋል። بسم الله الرحمن الرحيم. الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وآله وصحبه وسلم. بإثيوبيا يا مجمّر أيه نو يا كدوس قرآن يا سلاسة جزء ويم كفل تلاوة ويم نباب جازيتا مجلجة يا كاتيت هاي ولد ولدتشي أسراز الدست عمتا لدت لأيان داندوسو أونتننا ممريان يازو كالاتن يا كفا دعاوچن ممريعوچن منفسن كفيم يادرقو تركاوچن انديهم የማይታየውን ዓለም ተስፋና ስጋቶችን በውስጡ ያያዘ አምላካቸውን ስለውነት ብለው ለፈለጉ ሁሉ ቅኑን መንገድ የሚመራ ከስሜት የሆነ አንዲትም ቃል ያልጎበኘው ከብቸኛው አምላክ የተወረዱ በሆኑ ፍጹም ንጹህ አንቀጾች የደመቀ ፍጹም ሰማያዊ የሆነ ታላቅ መመሪያ በውስጡ 114 ምዕራፎችንና 6236 አንቀጾችን ያቀፈ ተነባቢ በሚል ስያሜ የተገኘ መለኮታዊ ብርሃን ቅዱስ ቁርአን አላህ Subhanahu Wa Ta'ala ለሰው ልጆች የተለያዩ ጸጋዎችን ያጎናጽፋል። ከጸጋዎቹ መካከል ቃሉን አሳምሮ ማንበብን የተሰጡት ደግሞ ከሁሉም ይልቃሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ በዘገቡት ሐዲስ ቁርአንን የአነባበብ ስርዓቱን ጠብቆ በዚያ ማይና ነበበ ከኛ አይደለም ብሏል። عندزيهم أبو داود بزقبوت حديث يا الله ملك تنيا صلى الله عليه وسلم قرآن دمس آتشهون عسام مراتشوف أمببو ترو دمس يا قرآن نوبت يج أمراد مالت آتشهم تانقوار بعدم لاي قرآن يحفزو ويم بك على آتشو يشمددو على فسيلن بميامرو عندبت آتشو الله بسط آتشو سأقا سامرو سيانبو በተለያዩ ሀገራት በቴሌቪዥን መስኮቶች እንዲሁም በልዩ ልዩ የሶሻል ሚዲያ አማራጮች በተለይም በዩቲዩብ ይደመጣሉ። በሀገራችን ኢትዮጵያም ስማቸው የሚጠቀስ የቁርአን ሐፊዞች ጥሩ ድምጽ ያላቸው ቃሪዎች ቢኖሩም በዓለም አቀፍ ደረጃ ግን እውቅናቸውም ይሁን ተደራሽነታቸው እንብዛም ሳይሆን ይስተዋላል። ለዚህም እንደ ዋነኛ ምክንያት የሚጠቀሰው በኢትዮጵያውያን ቃሪዎች ወይም የቁርአን አንባቢዎች የተዘጋጀ የሰላሳ ጁዝ ወይም ክፍል የቁርአን ቲላዋ ወይም ንባብ አለመኖር ነው። አላህ Subhanahu Wa Ta'ala በጆሮ በኩል ወደ ልብ የሚሻገርን ጥሩ ድምጽና ያቀራራቅ መንከሰጣቸው ባሪያዎቹ መካከል አንዱ የሆነው ቃሪ ሼክ ሰዒድ አሊ የቁርአን ሐፊዝ እንደ ብርቅ በሚታይበት ማህበረሰብ ውስጥ
يبخارينا يمسلم حديثو تشين بوراتوست بمحفز يحفز ليو تسلطو يالو دنك سومونون كماس مسكرون بعد لفا بكربو بأمريكان هاجر كمي جنيو إسلاميك إنيفرسيتي أوف مينيسوتا بديكري أوف ماستر أوف أرتس إن شريع إندلو ميجر إن إسلاميك جوريس بيودنس وين فكه principles كاف بالا معرك تمرقوان يهو توداجو يكيرا مسجد إمام قاري شيخ سعيد علي بسال لفنو آمد بتكبرو يا رمضان ور بقرآن بحفظا أسيم أكرار كنبي صلى الله عليه وسلم كانت تتعسنسلت كسوريا يوشيخ محمد عشور سلاسة عندن يسنرتك أباي بمهون إجازهون بقرآن ماغنيتو ميتاوسل باقراتشن يهن يا قرآن إجازة سند يوسدو قاري أج وسن بمهوناتشو يهو يقاري شيخ سعيد علي إجازة عندها قرم تلك كبرم جمرن دونا يتامنال إنه بسرات كلاي بتتكسو تولدانك أكيدلوچو ببزوچو زند تودا جنتن ياترفونا هاقراتشن عالوين كمتلاچو قاريوش مكاكل سموك أدامينات يميننساو قاري شيخ سعيد علي كأجواركو يدم سبالمويا رد الله محمد قار بقار بمهون هولت تامتاتن بفجاد كامي كارس عجيزي مولو يسلاسا جزء يقران تلاوة تزقاشتوال الحمد لله بالله فك عدم لما اللاو علم يأسلم النامنة تكتاوش بمولو لقبا تكيت كانت بتشالك الروت تالك أن يقران ور لهونو يرمضان ور ستوتا يهون زند يخ مقلجا كتست بساعت جمرو بتالاقو قاري شيخ أستاذ سعيد علي تزقاشتو يقربو يكدوس قران يسلاسا جزء تلاوة ለመእመኑ በሁለት ቀላልና ምቹ አማራጮች የሚደርስ መሆኑን ስንገልጽ በታላቅ ደስታ ነው። ከእነዚህ ሁለት ቀላልና ምቹ አማራጮች መካከል የመጀመሪያው በአንድሮይድና በiOS ኦፕሬቲንግ ሲስተም ለሚሰሩ ስልኮች የተዘጋጀ መተግበሪያ ወይም አፕሊኬሽን ነው። መተግበሪያው ለአጠቃቀም ምቹና ቀላል ሲሆን ከምንም አይነት ክፍያ ነፃ የሆነና عند جزيء كتجعنا بهلا عقل جلوتون لمستات إنترنت يمايفلك ويم أوفلاينو يه سويج بيتين يوم هني تانا قطامي قرآنون اندي عدمتو ياسجلا جوال قلت تنجو كالالا نامي جوامارات دقمو مليونوش بي ألاتون دمي قوبانيو تيمين نقرلت يوتيوب سيون كزيك الدم بشوش يمي قوبانينا بغازي تنجا صوفيا جوار سمين ببرا لزيهو يتك الدس عالما سيبال بقاري شيخ سعيد أستاذ بقاري شيخ أستاذ سعيد علي سنبت درجة شيخ سعيد علي بميل يوتيوب شانال هلوم يقرأ النبابوج يميل لك أكوي هنا عندها قر يمجمري أنك أدامي هونو يهو يكدوس قرآن يسلاسا جوز كفل تلاوة ويم نباب حقرات شنن إثيوبيان بعلمة كف مدركوج سموان كف كمدرقنا كماستواوك مبالفة للينوج مثل يسلاسا جوز اتلاوان لملاو عالم يماكرب قوتونا فلا قوتونا اللاتش وندموش الناتوش منجر كمترقم بلاي ترومن نكاكاتن اندمي فتر النامنا لن يخ تالاك النازمان ما يشرو تاريكاي سرا تجمروسكي عالك دفنو لتامتاتني فجسيون سراو عالك اسكي تناكاك درسم يتلي ايوبال اللشاكا لا تساطفو بتان بقيرات قاري شيخ سعيد علي بدمس كارس عنا كنبر يدمس بعلم ويعرض الله محمد نبابون ودا أبليكيشن ويم بتجبري أبمك أيار دقمو نبابون ودا أبليكيشن ويم بتجبري أبمك أيار كلارنا متشوبه هنا منجد لتتك عمي وش عندي درس هيكس لابس يسوفتوير ديفلوبمنت تقوام عندهم يهوي كدوس قرآن يسلاسا جوز تلاوة بقاري شيخ سعيد علي تزقاشتون دي كارب حسابون كمامنچ اتجمرو اتك على هيدتون مانيج بمادرك دقمو غازي تقنا صوفيا جوار بواننين نتساطفو بتان سماتشو بالتتك سننا بزي سرالاي نتساطفو هلو اجيك لاك علاك بروتاتشنن ايه غلسن بهزب مسلم وزند بليو قوتي متبكو يا رمضان ور بقرآن يدمك بابرونت يتوابن ديهون انمن يالن نامسقنا لن بغازتنيا صوفيا جوارا ماكاينت بمنچي حساب بشي سيد علي هي قران تيلوا بدمص بالمو رد الله محمد دمصو تكناون يدمص سراو تكناونوم
እንዲሁም በሄክስ ላብ ተዘጋጅቶ በአንድሮይድ አፕሊኬሽንስ ስቶርና በሼህ ሰይድ አሊ ዩቲዩብ ቻናል ላይ በሙስሊሙ በነጻ ከየካቲት 22 ጀምሮ እንደቀረበ ተገልጿል። ቢስሚላህ የትኛውም አዳዲስ ነገር ሲመጣ ያው ከጥያቄ ነው የሚነሳውና እኔ አንድ ጥያቄ ነበረኝ። ቁርአንን እናዳምጣለን። አላህ Subhanahu Wa Ta'ala ብዙ ጸጋዎችን ለሰው ልጆች ይሰጣል። ከነዚህ ጸጋዎች መካከል ደግሞ አንዱ ያማረ ድምጽን ለሰዎች ያጎናጽፋልና ብዙ ጊዜ በተለያየ ሶሻል ሚዲያ አማራጮችም ሆነ በቴሌቪዥንም እንሰማቸው ቃሪዎች አሉ። ዓለም አቀፍ ቃሪዎች በጣም ብዙ ናቸው። ምናልባት ዩቲዩብ ላይም ሆነ አፕ ላይ ገብተን ቁርአንን መስማት ብንፈልግ ከመስጊዶቻችን ውጪ ማለት ነው። ከዛ ስንፈልግ ምናገኘው ዓለም አቀፍ ቃሪዎችን ነው ከኢትዮጵያ ውጪ ማለት ነው። እና አንድ ቀን ለምንድነው ኢትዮጵያዊ ቃሪ በዓለም አቀፍ ደረጃ ማይታወቀው? እኛስ የሀገራችንን ብርቅ ድምጽ ያላቸው ቃሪዎችን ለምንድነው ወደ ዓለም አቀፍ ደረጃ ማናስተዋውቀው? ለምንድነው እንደዚህ ያለ ድምጽን ሲይዘው ለኛ ማያበረክቱልን? ምናልባትም እንግዲህ አጀሉ ደርሶ የስተንፋስ በሩ ምትዘጋ ሰው ግዴታ ነው አይደለ? ሶ ይሄንን የመሰለ ድምጻቸውን ይዘው እስተንፋሳቸው ከመዘጋቱ ቀስቀድመው ይሄንን የመሰለ ጸጋቸውን ዱንያ ላይ ማስቀመጥ አለባቸው የሚል እምነት ነበርኝና አንድ ቀን ነው ቁጭ ብዬ ይሄንን ነገር ማስተካከል አለብኝ አልኩኝ። ምክንያቱም በጣም የሚገራረም ድምጽ ያላቸው ቃሪዎች አሉ፣ በጣም ብዙ ሐፊዞች አሉ። ሁሉንም ማሳተፍ አለብኝ እዚህ ላይ ግን በአንድ መጀመር ነበርብኝና ኡስታዝ ሰይድ አሊ የዛሬ 5 ዓመት ቄራ መስጂድ ታጁድ የሰገድኩት ነበር የሰማሁትና በጣም ደስ አለኝ። ከሁለት ዓመት በኋላ የዛሬ 3 ዓመት አጋጣሚ ተገናኘን። ከዛ ቀደም በአካል ተገናኝተን አናውቅምና ስንገናኝ ይሄንን የመሰለ ድምጽ ምናልባት ዱንያ ላይ እንደው ብት አስቀረው የሚል ሐሳብ ነበር መጀመሪያ ጠየቅኩትና በጋራ ይሄን ነገር ብንሰራ ይሄንን ድምጽ ደግሞ 30 ጁዝ ቁርአን በቴላዋ በድምጽ የተዘጋጀ ስለሌለ ይሄንን ነገር ብንሰራና ለህዝቡ ብናደርስ ላንተም ደግሞ ያው ታሪክ ይሆናል በሚል ጥያቄ አቀረብኩለት። ትንሽነቴን ሳይንቅ ፍጹም በሆነ ትህትና ነበር የተቀበለኝና በዚያ አጋጣሚ እጅግ አድርጌ አመሰግናለሁ። ሂደቱ ግን እንዴት ነበር የሚለውን ያው ኡስታዝ በኋላ ላይ ያብራራዋል። ይሄንን ካሰብኩኝ በኋላ እንደዚህ ያሉ ሙከራዎች እንደነበሩ ሰምቻለሁ። ያው ጥያቄ ከተፈጠረ በኋላ የሞከረ የለም ወይ የሰራ የለም ወይ ወደሚለው ጥያቄ ደግሞ ይመጣል። የዛኔ ሳይ የተሞከሩ ስራዎች ነበሩ። 30 ጁዝ ቁርአን ሙሉ የለም። የጥራት ጉዳይ ጥያቄ ውስጥ ይገባል። በጥራት ሰዎች ጋር እንዴት ነው የሚደርሰው የሚለውን ደግሞ ሳስብ ቀጥታ አይምሮ ላይ መጣልኝ ማን ነው ወንድሜ ረደላህ ነውና ጀወርቅ ነው የምንለው እሱ ነው ሐሳቤ ውስጥ የመጣው። ቀጥታ ለሱ ነበር የደወልኩለት። ምናልባት ብትሰሙት ደስ የሚለኝ እሱ ጋር ስደውልለት ኡስታዝ ሰይድን ታቀዋለህ ሆይ ነበር ያልኩትና ማን ነው ሲል የቀራ መስጂድ ኡስታዝ አለኝ። አዎ ሲል ምናልባት ቴላዋቸው ወይ ደግሞ ቁርአን እንደዚህ ሲያሰግዱ ምናምን ስትሰማ ትወዳቸዋለህ እንዴ ያልኩት። አዎ በጣም ነው የምወደው እንዴ በጣም ደስ ይለኛል ምናምን ሲል እንደዛ ከሆነ አንድ ፕሮጀክት አለን አልኩት። ምክንያቱም 30 ጁዝ ቁርአን ቴላዋ ሲቀራ ምን ያህል ደቂቃ ነው? በጣም ረጅም አይደል? ብዙ ሰዓታትን ይፈልጋል። አንድ የድምጽ ባለሙያ ደግሞ ኤዲቲንጉን ሲሰራ ቁርአኑን ያዳመጠ ሊሰለች አይገባም። ያዳመጠ ራሱን ደስ ይያለው ያስተነተነ ሲሰራው በጣም በስሜትና ጥሩ በሆነ አሰራር ይሰራዋል ብዬ ስላመንኩኝ የመጀመሪያ ጥያቄ የነበረው የምር ነው የወደድኩትን ነገር እሱ ወዶታል ወይ ሚል ነበር። አልሐምዱሊላህ በዛ መልኩ መሰራት ችሏል ማለት ነው። 2 አመታትን የፈጀው ከ2 አመታት በኋላ አልሐምዱሊላህ ዛሬ የረመዳን ስጦታ በሚል ወደናንተ ለማድረስ ችለናል ማለት ነው። ምናልባት ኡስታዝ እዚ ላይ ከሂደቱ አጠቃላይ ጥያቄው ከቀረበለት በኋላ የነበረው ሂደት ምን ነበር የሚለው የተወሰነ ሐሳብ ይስጥና መለስበታለሁ። ቢስሚላሂ ረህማኒ ረሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ አሽራፊል ሙርሰሊን ነብይና ሙሐመድን ወዐላ አሊሂ ወሶሕቢሂ አጅማዒን ወበዕድ። ይህን ፕሮግራም ጥሪ ያከብራችሁ እዚህ የተገኛችሁ ወንድሞችና አባቶች ሁሉ በዚህ ትልቅ ስኬት ስም ለመሰግናችሁ ወዳለሁ። ጀዛኩሙላሁ ኸይራ። الحمد لله الذي بنعمته تتم الصالحات. النبي صلى الله عليه وسلم سكيتن ملكام نغر سيغطماچو يهنن دعاء ويمن ذكر استمرونالنا عند سكيتوچ دمو بمكاكلاچو
نادر سيهونو ويدمو كبزو لفاتنا ترت بهالا سيهونو معنا ويمترقومو بتعام تلقنونا زي ما كاكل عند تلاك عند باتم بدعوة وبدينو قدالة يما كبراتشوه واندمو تشيالاتشوه تي صوفيا عندنا الساتشو عند هقرم بزو قارئوش بزو دعاتوش لعالم يترفو علماء وشمالون بزي بقرآن وزرف لي عند الزوهي تكانونا يتشالاكم الله يسطاتشو نعمة اللاتشو واندموش ناباتو تشالوك أولا نا إهنن عينة سرا بزو تشاتشن كبزو تشوغا بالي نمكربت مكرا وشيدر رقالو نمكان ديولاي مكرا أدرقي جن مازلك إنا مساكات عن بلت قزي ألتشالكم نبرة نا يا الله يسعفو ساعت هنو لذي سكيت دمو يمرت عجو سووچن نزي هنو في اللي في تاجو يالوت واندمو جينا هاتي واندمو ناهت يا رضا الله النا بتالي صوفيا كاكلاتشن يالوم اسماعيل ودبال بيتو صوفيا هن سكيت ستاساكا كقولنا هنو زارم إنيا مدرك زلاي في اللي في السك أمت بمكنياتنونا يزي سكيت بالا بيتو جناتشو كاني لذي سكيت تلايتو يميتايو يدلون بيهم مقلصو نا الحمد لله رب العالمين يهتلك سكيتنا سورة الضحى سكرة أو سورة الضحى بزوال أبرار نبي صلى الله عليه وسلم لما سنانات الله وردات سورة نج ينين هوت سبحان الله بزوق زي بتعامي السماعين يالنا دوسا سكدم سكرة ينينم هوت مولي بيت سبينم هوت ميك عن سلمي مسلين لنيت اللي يترقو مالو بسوستنيا درجة يهود بوهلا مقلس الله چهو حسابو كأت صوفيا تنستو وده وندم رضا الله سيهد يمجم رعالت كرز عن دمس بثك أمتنا بتستوديوست بتدقى قامينين دمس لما موردنا لكرز عن دمج بروفيشنالي لما امتات سورة الضحى مني هالقزي دقاق من اندك أرانو قد يهو رضا الله بوهلا لأستاو ساني چلالنا سلزي تسجيل يهدم سكارتا تجمرو فتسامي وغا سكيدر سدرس زاري لا فتسامي لهون سنورا من نشاون كان ماستاوسم يهيتو وستاچن دوم يمن نشاچن تاريكم زي سورة سورة الضحى لي سلتي يهزة لزيانو اندمك بيا يانبب كلاتشو نا الحمد لله رب العالمين هونم بدقامي بزي سكيتوست بزو جاتشو يالا بوانا نت تي صوفيا جوهرنا وندم رضا الله محمد ميناتشو كفتن يانونا زيه بوطالي بتغنياتشو وندموشنا باتوش يهمل اكتب ميدرساتشو سووش سم لامسقناتشو فلقالونا جزاكم الله خيرا الله سبحانه وتعالى دنيا خيراتشو سكيتا ما يدرقلين اندالتشو تي صوفي يو حساون اندبوطا يقران حفظو الدرداني النتلي سواء عند ميديا وكلابة متغنانية نبتها قطع من البرلمان إهن سراء أنسر مستلي بزو سووشي فاللقوتال تمو كروه اللم كن انديتنو تاساكي والشوي دمو كذي ساكي هون علاك أم مسلات يهو أنت فكادن ياكوهن كلين يعني الساكي والو عالتشين والله مال رمات كذابة فيه تغنانيتان أنك أم باكالم والمست ميديا سراء والاي كروك بيهنم توووك ميلان منا እንደዚያነት ቆራጦች ሐቂቃ ያው ሴትነትን የምታስነቅ ወይም ደግሞ ወንድን የሚበልጥ የሆነ ቆራጥነት ያየሁባት እህት ነችና ለሁሉም ስራ ለሁሉም ፕሮጀክት እንደዚያነት ቆራጦችን አላህ ከሰጠን እንደዚያነት የግለሰብ አይደለም እንደ ሀገርም እንደ ተቋም በቤተኛው ቦታ ላይ ስኬትን ልናይባቸው የምንችላቸው ሰዎች ይኖራሉና ብዙ ሰዎች የሚወዱ ይሄን ጉዳይ የሚፈልጉ ሐሳብ አስተው የጠየቁኝ የሞከሩ ሁላ አሉና የሷ ቁርጠኝነት ወይም የሷ ሞራል ከመጀመሪያው አለት ንግግር ጀምሩ ነበር ከዚያ በኋላ ጉዳዩ ላይ በባለቤትነት እኔን በስልክም በአካለም ለማግኘት ጥረት በማድረግ እንዲሁም ረዱላህንም በሐሳቡ ላይ በማሳመን የመጀመሪያውን መሰረቱን የጣለችው ሶፊያ ጆሃር ነችና እዚህ ታሪክ ባለቤት ሆናለች እንግዲህ ለክ እንደዚህ ሁልጊዜ ሰዎች አንዱ ሌላኛው ባለው ኳሊቲ ላይ ሲደማመር ውጤትን እንደምናገኝበት ماسايا يهونج هت سلهونج غريه الله اندزي لمسال اهتوچنا وندموچ يسكيت مثالي الله يدرقلن
ከዛ በኋላ በጥረቱ ልክ እንዳለችው ረድላህንም አሳምና ምን ገናኝበትን መድረክ በመፍጠር ያው ረመዳን ነበር ሰዓቱ አሁን በረመዳን ድካም ስለማንችል ከረመዳን በኋላ በሚል ቀጠሮ ሚዘን በዚያ መልኩ ስራው ተጀምሯል ከዛው እንደተባለው ያው መድረክ ላይ ወይም ደግሞ መስጂድ ሚህራብ ላይ ይቀራል አልহামዱሊላህ እንግዲህ አላህ የሰጠውን ጸጋ ብዙ ወንድሞች ብዙ አባቶች እህቶች እናቶች ዱዓቸው የዱዓቸው ውጤት ነው ዛሬ ይሄንን ነገር ይሄ አሻራ ወይ ደግሞ ይሄ ስራ ቋሚ ነገር ሆኖ እንዲቀመጥ መሰረቱ የተጣለ በየነው ማስቦና ዱዓቸው ሰምሮ እንግዲህ ወደ ስቱዲዮ ተገናኘን ከረዳላህ ጋራ ፍጹም የሱም ዝግጁነትና ፍላጎት እንደተባለውም ከዚህ ቀደም በድምጽ እንግዲህ እንትን ላይ ስራ ላይ ብዙ የደከመና አሁንም ሙያው እንዳለው በእኔም ስራ ላይ በጣም የታዘብኩት ወንድም ነው እሱም ሐሳቡን ተቀብሎ ይሄ ግን ለማህበረሰብ የሚቀርብ ድምጽ ተነቃቂ እንደሚፈልግ በተቻለ መጠን ከለሩ ደምቆ ኃይሉ ቀንሶ በሚል ያው የድምጽ ሳይንስ መሰረት ቀደም እንዳልኩት ለመጀመሪያ ስቱዲዮ በተገናኘንበት እለት በለመድኩት አቀራረብ መቀራውን ጉልበት ያለውን አቀራረብን አለዝቦ አለስልሶ ለማውጣት በጣም ደክመናል ድምጽን ገና ሳይያይን ኦልሞስት ድምጽን በመስማት ጆሮው ላይ እንደንዴ ወጣ ባለመልኩ የሚረብሽ አይነት ስሜት ሲኖረው ከመቆጣጣር ጀምሮ በአማረ መልኩ እንዲወጣ ብዙን ስራ ሰርቷል ይህ ባለሙያ ወንድማችን ረድላህ ሐቂቃ ሁለት ስቱዲዮዎች ላይ ነው ይሄንን ስራ የሰራው ዛሬ ላይ ለፍጻሜ ሲያደርሰው ግን እንግዲህ ርስቅ በአላህ እጅ ቢሆንም በዚህ ስራ ምክንያት ይሄን ስራ እየሰራበት እንደሆነ የሚያውቁት የስራ ባልደረቦቹ አጋጣሚ ሆኖ ሌላ አመነት ተከታዮች እንደመሆናቸው እንግዲህ መስዋዕትነት አስከፍሉታል ከፍሉበታል ተከፍሉበት የመጣው ውጤት ነውና አሁንም ረድላህ አላህ Subhanahu Wa Ta'ala ምን ዳህን አጅርህን እጥፍ ድርብ አላህ አድርጎ እንዲከፍለህ እንዲሁም ደግሞ ነገ ከሰዎች ቀንበር ተላቀ የራስ ተቋም ሆኖ ይሄንን ዘርፍ እንደ ኢትዮጵያ ሙስሊም ብዙ ይጎልናልና ኢንሻአላህ ይሄን ስኬት የምትመለከተው ደግሞ የምትኖረው አላህ ያድርግልህ ለማለት ወዳለው ያው ቀደም በመግለጫው ላይ እንደተገለጸው ይህ ፕሮግራም ወይም ይህ ስራ በአላህ Subhanahu Wa Ta'ala ፍቃድ እንግዲህ ይሄንን علم እኔ በዚህ ደረጃ እንድደርስ ላበቆኝ መሻይኾቼ ለኔ ብቻ ሳይሆን ለኔ መልካም ሞዴል ለሆኑ ሁሉ ቃሪዎች በተለይ ዝች ዱንያ ላይ እንድፈጠር ምክንያት ለሆኑ ወላጆቼም ታሳይ በሆነ መልኩ ማንኛውም ሙስሊም በየትኛውም ሁኔታ ላይ በነጻ ቀለል ባለ መንገድ አግኝቶት የሚጠቀምበት የሆነ ሰደቃ ጃሪያ ቋሚ ስራ እንዲሆንልኝ ነውና ንያው በዚህ መልኩ ወደ ህዝብ ሊደርስ ይደረግ እነዚህን መተግበሪያዎች ከማበልጸግ ጀምሮ ሌላንም ነገር እንግዲህ በዚህ ጉዳይ ላይ ኮንትሪቢዩት ያደረጉ የተሳተፉ ወንድሞችና እህቶች አሉ። ለነሱ አላህ መንዳቸውን ይስጣቸው። ከዚያው ጭገን ሙስሊሙ ኡማ በነጻነት ወይ ደግሞ ምንም አይነት ለገቢ ለጥቅም የተቋቋመ ያላደለ መተግበሪያ ሆኖ ለኡማ እንዲያገለግል ነው ሐሳቡና ፕሮግራሙ። ይሄን ያከኛ ጋርም ያለው እህት ሶፊያ ጀውሃር በረጅም ጊዜ ልምዷ መልእክቶችን በማስተላለፍ ያካበተችውን ከ5000 በላይ ተከታይ ያለውን ዩቲዩብ ቻናሏንም ደግሞ አካውንቷን ወደኔ ስም አዙራ ለዚህ ፕሮግራም ማሰራጫ እንዲሆንም እንግዲህ ይሄንን ወቅፍ አድርጋለች እህት ሶፊያ ጀውሃር ስጦታዋና ውለታዋ በዚህ ስራ ላይ በጣም በስቶብኛል ዱዓ እንድታደርጉላት በዚህም አጋጣሚ አደራይ ነው እንግዲህ ኢንሻአላህ ከድሚያው በላይ ከብዳ ገዝፋ እስላምን እንዴት እንደሆነ ያሳየች ያለች እህት ነች አላህ አቅማን ይጨምርላት በዚህ ስራ ላይም ደግሞ ሚናዋ ከፍተኛ ነው እና በአጠቃላይ መልኩ እንግዲህ ይህ ስራ በዚህ መልኩ ወደ ኡማው እንዲደርስ በቀጥታም ፊልፊትም ያሉ ከጀርባም ሆኖ ላገዙ ሁሉ አላህ Subhanahu Wa Ta'ala መንዳቸው ለጥፍ ድርብ እንዲያደርግ በዚህ ስራ ስኬት ለካላህ አጅራቸው እንዳይቋረጥባቸው ይሄንንም ስራ በእخلاص ያላህ Subhanahu Wa Ta'ala ፍትፈልጉ የተሰራ እንዲሆንና እናንተም እዚህ ቦታ ላይ ይሄንን አክብራችሁ የተገኛችሁ ወንድሞች የዚህ በረከት የዚህ خیر ነገር ተካፋዮች አላህ እንዲያደርጋችሁ መኛለሁ ስራው ጅማሬ ነው እንግዲህ መሰል ከዚህ ከኔ በተሻለ አቅም ያላችሁ ወንድሞችና አባቶች የሚከተሉት እንደሚሆን አስባለሁ
ينينم من دزيهو إن شاء الله كزيوهالام بزي هاكم باللاتشو مشايخو جميهون قرراؤج مستكاكل يمشاشالو نگر كالل لزيه زيبت جنتيننا انانتم حساباتشوهن استيتاتشوهن ساتسلسطو اندم التابركتو اللي بمتتمامن نو إن شاء الله هم پروغرام ودى أمهي مستلالفو كزيان بمكتل انجريه تكنيكال نگرو بتملكته كدمت ستارز عقارة بتجازة واندم رضا الله محمد عندهم دمو يهن متقبارية وهم أبليكيشن ميابلت ساقو بالو ميا كأبليكيشن غارة تيايزو يميساتون مياوي أجر مابرالي نورنا ينان تي واندموش حساب أستيتن أكل نبت إن شاء الله من زبايا هنا جزاكم الله كل خير الله أهونم بدقامي يهن انسرا بإخلاص يصفي التفلق ويتسرا لأما يميتكم عندهم دو عند التادر قلين لهم لاتشم أمانة أدرين لما استلالف ودار لهم جزاكم الله خيرا السلام عليكم ورحمة الله وبركاته الحمد لله يزيه تاركا ويسرا علي عشارين بمصرفي دلني أنين ألاكم بري الله سبحانه وتعالى لقرآن يمرت أني مسلين يالنا يوسد قرآن يالنا ببروجكت لي تلك أرغن يال بزيم دستن يالن هي سوستن يال هي بروجكت يالو قرآن غر تيزي سرهوتنا እንም ጋን ያው ነበር ይሄን ስራ የመስራት እንደ ሀገር የለንም ወደ ውጭ ሄደን ነው ቁርአንን የምንሰማው በሙያዬ ደግሞ እንደ አይነት ስራዎች ቁርአንን ብቻ ሳይሆን አጠቃላይ ድምጽን የተመለከተ ነገር እኛ ጋር በጣም ሩቅ ነው እንደውም ብዙ ሚዲያዎች ስለ ካሜራቸው ወበት እንጂ ስለ ድምጻቸው ወበት አይጨነቁምና አንድም ውጤታማነቱን በማይመጣው ለዛ ነው ለምን ሰው ምስሉን ያያየ ድምጹን ካልሰማ ምንም ጥቅም አይኖርም ግን ምስል ሳይኖር ግን ድምጽ መስማት ደግሞ ይቻላል እዚ እንደውም እንደ ዓለም አቀፍ ጥናት አሁንም ድረስ በጣም ተደማጩ ሚዲያ ሬዲዮ ነው የሚጥለው አለመጣ ማይመጣም ለምን ሬዲዮ ወይ ድምጽ አንድ ስራን ፎከስ አርጎ የሚሰራ ስራ አይደለም ምሳሌ ድምጽ እየሰማ የሰው ልጅ ድራይቭ ማድረግ ይችላል ቤት ውስጥ ስራው መስራት ይችላል ጥናቱን ሊያከናውን ይችላል ግን ምስል ያየ ያ አማራጭ አይኖርም ለምን ጆሮ ማይኑ ሙሉ ትኩረቱ ምስሉ ላይ መሆን ስላለበት ማለት ነው። እና ይሄን ስራ ስንጀምር ከሶፊ ከነገረችኝ በኋላ ኡስታዝ ሰይድን በአካል አላቆም ያው አንድ ረህላ አብራን ሄደን ነበር ግን ያው ያን ያህል የተገናኘንበት እድል አልነበረም ስቱዲዮ መጥቶ ያው የተለመደ እንትን አቀራር አለ በተለይ መሳጅዶች ሲያሰግዱ ኢማሞቹም ሙአዚኖቹምና እኔ አሁን አንዳንዴ ፈጅር ላይ ይቃም ሲሉ ጆሮዬን ደፍናለሁ አትምጣም ይሉ ነው መስለኝ በጣም ነው የሚጮሁት በዛ ለሊት እንደው ለስለስ ባለ ድምጽ ነውና ወደ መስጂድ አይነት አዛኑም ይቃም መሆን ያለበት ግን በቃ የሆነ ጥቅልል ለብለተኛ ነው በጣም ይጮሃሉ ኃይል ይጠቀማሉ ያ ተፈጥሮም አይደለም ተፈጥሮ በራሷ የተረጋጋች ናትና ሲጀመር ቁርአንም ሰላትም አላማው መረጋጋት መስከን ነው እንደው አንድ ጓደኛችን ሰላት እንዳያመልጠን ስንሮጥ ለመስከን አትሮጡ ይል ነበርና ሁሉ ነገራችን ይሄ የመጣደፍ ነገር ይበዛል ሰው ካልምነስ መረጋጋት በጣም ያስፈልጋልና ኡስታዝም ጋር ይሄ ነገር ነበርና በጣም ጉልበት አለው ሲቀራ ሱራቱ ዱሃን ወደ 16 ጊዜ ነው የቀረጽነው ይሄን ፈልጋው እንትን ለማምጣት በጣም የተረጋጋ የሆነ ስትሰማው ደግመህ ደግሞ የማይሰለች መሆን አለበት እሱን የመጀመሪያ ቀን ትንሽ አስቸጋራን በኋላም ያው ቀረጻው ስኪያልቅ መሃል መሃል ላይ ነበር ለሸጥልና ይወጣል የመለስነው ለተሰራው ጥራቱን በተመለከተ የተጠቀምናቸው ማይክሮፎኖችም ሳውንድ ካርድም ሚክሰርም ይሄንን ቁርአኑን በደንብ ይመጥናል እንምለው ነው ሁለቱም ስቱዲዮዎች ፕሮፌሽናል ናቸው ከዛ ውጪ አዲስ የሞከርኩት ነገር ብዙ ጊዜ ቁርአን ስንሰማ ከጀርባ የሚያስተጋባ ሪቨርብ ወይም ኢኮ አለውና መሃል ላይ ያሉት ሰከንዶች እሱን ነው ደጋግመን የምንሰማውና እድል አይሰጡንም አሁን አንድ ንግግር ካልኩ በኋላ ፖዝ አድርጋለሁ ይሄ ፖዝ ለሰው በአምሮ የሚሞላው የሚያስብበት ከራሱ ጋር የሚሆንበት ጊዜ ነውና ቁርአንም ስንሰማ እንደዛ ነው መሆን ያለበት ከአንዱ አያ ወደ አንዱ አያ ሲሄድ ሁለት ወይም 3 ሰከንድ ብሬክ አለና ያ ሁለት 3 ሰከንድ ዝምታ ቢሆን የተሻለ ነው ጆሮ ሰው ሲሰማ ተረጋግቶና ብዙዎቹ ዓለም አቀፍም ላይ የሚሰሩት ቁርአኖች ሪቨርብ አላቸውና እኔ ያን ሪቨርብ በጣም በትንሹ እየተከምኩትና ኢቭን አንዳንዴ የተፈጠረው ትንፋሹን ሁሉ ቁርአኑ ሲደርሳችሁ ተሰሙታላችሁ ትንፋሹንም በደም ፊል እናረጋጋለም ናቹራል ነገር ነው መስጠት ይፈልግና አርቲፊሻል ነገር አይደለም
عندنا يعني أنا ما أدري قبّت مكنيات عاد كامي سلهون القرآن editing بآية سبازة سدستشي خلاص ما توصل على سدست آيان edit ما درك بتأم عاد كامي سرانو تلزي عاد كامي سلهون يعني كاملة مكنس software لايك توتنا silence مول عطفته reverb استابيلو طال لك يعني كان سري هون لكن نزان داي هون خلاص تامت بفجهيدة توست يعني دان دوان يسمان يلك منه يسرانو كذا وجه دمو simplistic الله للنات إيه سيسمى يني نت سميتن دي سماو بدم عذر جنال من ماينات كجربا background عالتا دك من راسو قرآن من مولو سلهونا من بقاف سلام ما يسفلقو بس من غير نيسرانو كذا وجه عند مثالي من دي هون نيها غير لميسرو ليلوش بروجكتو تش مثالي ميهون سرا دي هون ياسبنو هزي بتعم የድምጽ ጥራቱን እኔ ባለኝ ሙያ አቅም ከዛም አልፎ ደግሞ ኦንላይን ኮርስ ከሚሰጡ ድርጅቶች ጋር ኮርሶች እጄ ቁርአኑን አዲስ በሆነ የአቀራር በየድምጽ ሪካርዲንግ ሲስተም ኢቨን ሶፍትዌሩም 2022 እና 2023 ነው የተጠቀምንበት እና አልሐምዱሊላህ እንደምትወዱ ተስፋ አደርጋለሁ ሌሎች ስራዎችም እንደሚቀጥሉ በዚህ አጋጣሚ ደግሞ ፍላጎት ያላችሁ ሰዎች ካላችሁ ደግሞ ሙሉ ለሙሉ ለመስራት ፍቃደኝነቴን በዚህ አጋጣሚ ገልጻለሁ አመሰግናለሁ እሺ በመጀመሪያ ያው ሼክ ሰይድን እንዲሁም እህት ሶፊያ እንዲሁም ደግሞ ወንድም ረደላህ ሌሎችም የተሳተፋችሁ ሁሉ ለዚህ ቀን ስላበቃችሁ ለፍሬ ስላበቃችሁ ሁላችሁ እንኳን ደስ አላችሁ ለማለት ወዳለሁ ድርጅታችን ሄክስ ላፕስ የዚህ የቁርአን የሞባይል መተግበሪያ ላይ በመሳተፉ በጣም ደስ ብሎኛል ለዚህ ቀን በመድረሳችን ሁላችንም እንኳን ደስ አለን መተግበሪያው ያው QR ኮድ ስካን በማድረግ በቀላሉ ዳውንሎድ በማድረግ መጠቀም የምትችሉት ነው በጣም ሃይ ኳሊቲ የሆነ ኦዲዮ ስለሆነ ፕሌይ በተኑ ከተጫናችሁት በኋላ 2 ሰከንድ ቢበዛ 3 ሰከንድ ቆይቶ ሊጀምር ይችላል በጣም ሃይ ኳሊቲ ነው ኳሊቲው ቀንሰን ኦፕቲማይዝ አድርገንም ለማቅረብ አልፈለግንም ኳሊቲው እንዳይቀንስ ስለፈለግን ማለት ነው ስለዚህ መተግበሪያው በቀላሉ ዳውንሎድ በማድረግ መተግበሪያው አክሰስ ማድረግ ትችላላችሁ በዚህ ፕሮጀክት ላይ አንድ አካል ሆኖ ስለተሳተፈ ድርጅታችን ሄክስ ላፕስ በጣም ደስ ብሎናል በዚህ ፕሮጀክት ላይ በመጋበዛችንም በጣም ደስ ብሎናል እንኳን ለዚህ ቀን አበቃን አመሰግናለሁ በመድረኩ ላይ የተለያዩ እንግዶች ተገኝተው ሐሳባቸውን የሰጡ ሲሆን በተለይ ይሄንን የቁርአን ጥሎ ለማዘጋጀት እጅግ በጣም በርካታ አውራዶች እንዳሳለፉና ይስራ ለዛሬ ፍሬ መብቃቱ እንዳስደሰታቸው ሼህ ሰይድ አሊም በመድረኩ ተናግረዋል بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله وعلى آله وصحبه ومن والاه ما بعد السلام عليكم ورحمة الله وبركاته كبروج أباتوج وعندموج أهتوج الحمد لله رب العالمين ريما جمعران الله سبحانه وتعالى بما مسكن جمعران لهم الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله شيخ اندالو واندم شيخ اندالو يا رسول صلى الله عليه وسلم سورة الضحى رسول صلى الله عليه وسلم كتتا كم يناغغرو مرافوج خاص بالنبي صلى الله عليه وسلم كتورد مرافوج عندنيو سوره الضحى نو بونهتو بيسباچلن بزا برسول صلى الله عليه وسلم هيوت است يتقاني نو نم بروجرامو لكسي جمر جمرو وزاري 30 عامت اكوابي غري الله يرحمه አባታችን ሲሞት እኔ 6 አመት ከ7 አመት ልጅ ታሪኩን ስሰማ ስለሱ ሲነገረኝ ለቁርአን ድካሙ ተጠውረዱ ሄደበት ረቀት ዛሬ ሆኜ ሳስበው በቃ ተውረቀ ብሮ ዓለም እንዲሄድ አደረገኝ ምጽናናበት ነው እስላም አላህ ሰጠኝ አሁን ለከኛ በቀጥታ ይሄን ፕሮግራም እዚህ ታደምንም በተለያዩ ሶሻል ሚዲያዎችም ላይ በቀጥታ እንደምንከታተሉ አባቴም ቀብር ላይ ሆኖ
ይሄንን ትዕይንት ይመለከታ በተለይ ቀኑ ተመረጠበት ቀንም እኔ አላቀው ነበር ፕሮግራሙን አንነገረኝ አጠቃላይ በይዘቱ ላይ ስንመክር ነበር ግን በዚህ ሰዓት እንደሆነ ዛሬ እንደሆነ አላቀ ይሄንን መረጃ ይደረሰኝ እና ቴዲየምሳ ፕሮግራም ያካሄድን ባለንበት ዛሬ ኮኑ ፕሮግራሙ አሰማሙ እንዴት መጣህ ሲሚ ጊዜ መሰን ጥዬ ነው የመጣሁት ወደዚህ ማለት ነው እና መላ ማለት ፈልጌ ነው ጁማለት መሆኑ በቀጣ አባታችን ብሎም የቀብር ዓለም ላይ ያሉ እናቶች አባቶች ከልጆቻቸው የሚጠብቁበት የዚያራ ቀን ነው በተለያዩ ንጹሶች የተረጋገጠ ነገር ነው ተረት ተረት አይደለም ኸሚስ ሌሊት ጁማ እና ጁማለት ከኛ ዱአ ይጠብቃሉ ከኛ ሰደቃም ይጠብቃሉ እና ይሄ ታሪካዊ ቀን እዚህ ቦታ ላይ ይሄ ነገር መሆኑ ውስጤን በጣም ነክቶታል መወፈቅ ነው ጥሩ ቢዳ ጥሩ መሰረት ተለናል በያስባለሁ አባታችን ምን ዘክርበትም ለመለው ሙስሊሙ ማህበረሰብ ገጸ በረከት ከማበረከትም ባሻገር ይሄ ለአባታችን ትልቅ ቅርስ ነው አልহামዱሊላህ ረቢል ዓለሚን አባታችን ተጠግኗል እዛው ቀብር ይሄንን አላየም ብለን እንዳንሸማቀቅ ይሄንን ምን ነው ከቀብር ወጡ እናቶች እንደሚሉት ማለት እናቴም እንደምትለው ምን ነው ያንን ፍላጎቱ ያንን ጥማቱ እንደው አንዴ አላህ ፈቅዶ ከቀብር ወጡ ምን ነው ቢያያችሁ በላም ተመኘው ምኞታላት እናቴ ማለት ለግን በደረሰኝ ባወኩት የውቀት ልክ ማለት ነው አልহামዱሊላህ ውስጤን ራሴን ያስናናው ነበር አሁን አባቴ በርግጠኛነት ይሄንን ተይንት እየተመለከተ ነው በአሁን ሰዓት ማለት አልহামዱሊላህ ረቢል ዓለሚን አልহামዱሊላህ ለኒዕመት الاسلام والحمد لله على نعمة التوفيق والقرآن الحمد لله على نعمة الصحة والعافية هنا ما لا تود له بكتاي انقدي من البعض ساعتون يتشامهن دون علاكم وستين يانقاقرين سلهون انام واندمو تشاباتوج بزيه ساعت ازي وطالي مكين يتشارف نوله اللاتنم سووش لا رمضان موزيكا ومياس من ركوبات يتلايو اسلامو يالهونو نشيدوج لا مسلم مهابرسب እንደ ቁርአን የሚበረከቱበት ዘመንን ለመቀየር አንድ መሰረት ተለናል ማለት ነው ለረመዳን እናቀርባቸው ብዙ ቁራዎች አቅም ያላቸው ብቃት ያላቸው ተሰጥኦ ያላቸው ወንድሞች አሉን ለነኛ በረከፋች መሆን ይችላል ብያምናለሁ اللهم اجعلنا مفاتيح للخير ومغاليق للشر اللهم امين اللهم امين ቶች ሃይ ስኩል ጀማ አቋቋመ እኔ ያን ጊዜ አዲስ ከተማ ነበር መማር የነበረው ሰይድ ደግሞ አብዮት ቅርስ ትምህርት ቤት አይደል ስሙን አላረሳው አብዮት ቅርስ የሚባል ትምህርት ቤት አለ እዛ ነው የሚማረው እና አብዱል አዚዝ ቦሌ የሚማሩ ልጆች አሉ እና መሐመድ አባቴ አወልያ ይማራሉ እዚህ ጀማ 20 በላይ አዲስ አበባ ውስጥ ያሉ ሃይ ስኩሎች ጀማ አቋቋመን እንቅስቃሴ ስናደርግ ሰይድ አሊ በጣም ታናሻችን ነው ወቅቱ የነበረው ከዛ በኋላም ያው በቁርአኑ ዓለም እና ቀድመን ህብስ ውስጥ ገብተን እሱም በዛው መንገድ ሄዶ ከብዙ መላእክት በኋላ ወደ ሱዳን ሄደ እኛም ወደ ሰሜን ሄደን ያ ከሀገር አልወጣንም በዛን ሰዓት ከዛ ተመለሰን ተገናኘን ስንገናኝ ግን በሌላ ትግል ምዕራፍ ነው የተገናኘነው ድምጻችን ሲሰማ ትግል ሲጀመር ያው ብዙ ስራዎችን ብዙ መድረኮችን አብረን ስንሰራ ነበር መጨረሻ አብረንም ኸልዋ ገባን ስለ ሰይድ ስነሳ ሰይድ አሊ ጋር ከተቀመጥክ አይሰለችህም አይደብርህም ሙባረክ አንዳንድ ነገር የጠቆመኝ ነው ኑሩ ቱርኪ ሙባረክ አህመድ ሙስጠፋ ብዙ ወንድሞች እዚህ ያሉ ሳብር ሐሰን አሊ ያው ቁርአኑ ብቻ አይደለም ሰይድ አሊ ስራችንን ሲያቀልልን የነበረው ቁርአኑም እንዳለ ሆኖ እንደዚሁም በዚህ በቀልዶቹና በጫዋታው ሐቂቃ የማይሰለች ወንድም ነው ከዛ ወተንም ኦልሞስት ብዙ ነገር አብረን ነው ያለነው ዛሬ በእንዲህነት መድረክ ታሪካዊ የሆነ መድረክ ቁርአኑን የሚያክል ትልቅ ስጦታ መድረክ ላይ በህይወት ኖሬ በመገኘቴ ሐቂቃ በጣም እጅግ በጣም ደስ ብሎኛል ቁርአን ማለት ሁሉ ነገራችን ነው ቁርአን በነገራችን ላይ አልገባንም ቁርአን ገና የገባን ጊዜ ሩቅ እንደሆነ ገና ይገባናል ማለት ነው ሰዎች አንድ ጊዜ
قرآن بزو مسافتوچن صفو بزو تعليفاتوچن وراتشو وده قرآن سملسو يكوتشاتشوال اندي ايه اللو زوريات امتم يوتي لمن دنيا تفاو ان شيخ الاسلام لتهمية كاول منقل قرآن استيو اللو كزيني تفاو تهلو يتاكوچو باتشو كزياتوچن البرونا كقرآن قاريا اللي انتسسرن عندما هبرسب باتنا كرم كتر وده الله يتكاربن حق من قال لي عندهن يترقاقت اللي نهيدا لن ولد تنياو سل عباتها تشو سيانسو يقول لها تشنم ياو عباتها عباتها الناتي بنورو يهيدا لن كن ينسو سرا اياه چوار اللي زارين ديت وندمون دقلسو وكان ابوهما صالحا عند تبالو مالتم الشي انيا دمو زاري عباتها تشونينا لجو تشاتشن انيا نديت نميزكرو سلزي ይህንን ነው ዛሬ እኛ ትላንት ልጆች የነበር ዛሬ አባቶችንም የሚቆጠር የሚታይ ነገር መስራት ምን ያክል አስፈላጊ እንደሆነ ነው መጨረሻ ላይ የሚለው ነገር እኛ ኢትዮጵያውን ሙስሊሞች አሁን አልহামዱሊላህ ከለክሶ መውጣት አለብን በቃ በተገኘ እድል ባገኘ ነጋታሚ ምን ይችላል ነገርን ያኖርን መሄድ መቻል አለብን የጣት መቀሰር ያለፈን ታሪክ መውቀስ እንደዛ ነበር እንዲሆን ምናምን ትተን በቃ አሁን ሰይድ አሊ አንድ ነገር አበርክቷል ይሄ ብቻ አበርክቷል ማለት አይደለም በሰይድ አራያ ተከትሎ ደግሞ ብዙ ቃሪዎች ብዙ ወጣቶች በጣም ድምሳቸው የሚያማምሩ ወንድም የአብዱራህማን ሱልጣን እዚህ በጣም ስቀራ በጣም ሞደው አንዳንድ ጉዳይ ላይ ብንለያይም በቁርአኑ ልዩነት አለን በነቃብ ወጥን ልለያይ እና ቁርአን ስቀራ በቃ ከቺ ያረጋል አንድ حرام ቃሪ አለ እንደሱ ነው የሚቀራው ይوقفك ያቆማል ይዛል እንደዚህ አይነት ልጆች እንደዚህ አይነት ቃሪዎችን ወደ መድረክ አምጥታቸው ለለት ውልድ ለልጆች የሆነ ነገር ያሳለፉ እንዲሄዱ መድረክ መቻል አለበት በሐዲስ ዘርፍ ሞቶኖች የሚያፈዙ ባጭር ቀናቶች ውስጥ መባዲዎችን የሚያፈዙ ጻናት አሉ እነዚህ ነገሮችን እየሰራን ይሄድ መቻል አለብን أبشر أكرتانال لبزو التاتوش لبزو تشاتنا رايا ونهال الله يكبله الله يدميسته صلى الله على نبينا محمد وعلى الله السابع جمعين بارك الله فيك حبيبي القرآن جمرة لنشي خاسم مستعي رزم باشو مش وضح القرآن دامتا خلاص الدسان أعوذ بالله من الشيطان الرجيم بسم الله الرحمن الرحيم والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم حقيقة ይሄ ያው ምናልባት በቁርአን ጉዞ ላይ ያሉ ወንድሞቻችን የሚረዱት ይመስለኛል በጣም አድካሚ ጉዞ ነው ወንድሜ ሼክ ሰይድ አሊ ይሄን ሁሉ ሸውጥ ቆርጦ ዛሬ ለዚህ የበቃው
ብዙዎቻችን ብዙ ወንድሞች መንገድ ላይ ቀርተዋል። ይሄም ያሳየን ዛሬ ሼክ ሰዒድ ለሁላችንም ምሳሌ ሆኖ እዚህ ደረጃ ደርሷል ኢንሻአላህ فبهداه مقتدي ብለን ሌሎቻችንም እንከተለዋለን ብዬ እገምታለሁ። ስለዚህ አጅሩ الشيخ سعيد علي يجري الى الان والى يوم القيامه ማለት ነው ኢንሻአላህ። ይሄ አጅር ዛሬም يوم القيامه ድረስ ይከተላል ማለት ነው። ወንድሜ ኡስታዝ ካሚል ሸምሱ እንዳለው ያው ማን ላይይበት ቁርአን ነው ማን ላይይበት የነብዩ ሰለላሁ ዐለይሂ ወሰለም አስተምሮ ነው። አንዳንድ ጊዜ የቃላት እንትኖች ሊሆኑ ይችላሉ እንጂ ከኡስታዝ ካሚል ሸምሱም ጋር ምንም የምንላይበት ነገር ያለ አይመስለኝ። አጥቅጦ ገባረ። ስለዚህ በዚህ የቁርአን ድግስ እዚህ የቁርአን ሰርግ ሐቂቃ ከዚህ በላይ የለም ብዬ ነው ማስበው። እንዲህ አይነት ነገሮች መለመድ አለባቸው ሰዎች ዛሬ ቢተሰቱበት ወይም ደግሞ ሰርግ ብለው የሚያስቡት ሌሎች ነገሮች ነው። ላኪን ይሄ ትልቅ ድግስ ነው የታደምንበት። አላህ Subhanahu Wa Ta'ala ደግሞ ወንድማችንን አጅበን እዚሁ ይሄን ድግስ በመካፈላችን በጣም ደስተኛ ነኝ። አርአያ ሆኖናል ኢንሻአላህ። ይሄ አርአያነቱ ወደፊት ይቀጥላል። بارك الله فيكم والسلام عليكم ورحمه الله وبركاته. الحمد لله وكفى والسلام على عباد الذين الصفا. وبعد قدي زاري دستاكنو والله اناني جزي اسر بيت بطام استوصال لو استاذ سعيد مكنات استوصال بطام استاذ سعيد قا اسر بيت كا استوصك استاذ سعيد ما استوصو كذا ما طال سيتني اناني جزي لو استاذ سعيد دمزو استوصال وقرات استوصال كذا بس يلك دول على الاستاذ بطام نافقاش لما متى تفلي قال بالقران وانا جزي ما طالو يا استاذ صبح نقرا يلالو قيرا ብዙ ስራቲቼ ከዛ በኋላ ኡስታዝ ጋር ለመቀመጥ ለመቅራት በጣም ፈላጎት ይኖራል። ቁርአን አለ ቁርአን ስለሆነ ነው። አላህ Subhanahu Wa Ta'ala አለ ቁርአን ان الله يرفع بهذا الكتاب اقواما ويضع به اخرين على نبيه صلى الله عليه وسلم. ስለዚህ ወንድሞቼ ኢንሻአላህ ተዓላ ኡስታዝ ምን ያስፈልጋል? ዱዓ ብዙ ያስፈልጋል። አላህ ግዚ አይኑ الناس ይኖራል። ካይን አላህ ይጠብቅ። እንግዲህ ሁላችን ካይን አላህ ይጠብቅ። አይን አደጋ ነው። አንዳንድ ጊዜ ማሻአላህ ማረጋ አለበት። ማሻአላህ ያስፈልጋል። ማሻአላህ ሁላችን ማሻአላህ ይበል። ማሻአላህ ሰለላሁ ዐለይሂ ወላ ኢላሃ ኢላላህ ተዓዚማ ለሸአኒ ወሰለላሁ ወሰለመ ወባረከ አላ ረሱሊሂ ወኢኽዋኒ። ያው በመጀመሪያ ወንድሜ ሰዒድን እጅግ በጣም እንወደው እናከብረው ወንድማችን ነው። ሰዒድ አሊ ባለብዙ ምዕራፍ ነው። ስለሱ በዚህ ደቂቃ መናገር አይቻለም። ምናልባት ዛሬ ከቁርአን ጋር ብቻ ያለው አንዱን ቻፕተር ለመነጋገር ነው ዘይት ሰየምኩት። አላህ ይቀበለ አላህ ይወደደ ለብዙዎቹ ተምሳሌት በመትሆነው ነገር ላይ አላህ ምንዳውን ይክፈለ። ሰይድን ሲታወስ የሥራ ጋሬ ብሏልና ሁሌ አንድ ማስተዋወሰዋል እሱ ረስቶት ሊሆን ይችላል። በተለይ ተለይተን የተቀመጥንባት አንዲት ክፍል አለች ግንቦት ሰባት ሲታሰር የተሰራችው ቤት ምንድን ነበር የምትባለው? ስድስተኛ ቤት። ቴንክ ዩ። ስድስተኛ ቤት ላይ ያለን አሰጋጃችን ከተለያየ ዞን ተሰብስበን እዛ ነበርንና ሳይድ ብዙ ጊዜ ያሰግደናል። ሳይድ እንድምጽላችሁ ታቃላችሁና አንዳንዴ ሌሎቻችንም ተተክተው የማሰገድ እድል አለና ከሁላችንም ድምጽ በላይ እሱን የሚወድ አንድ ክርስቲያን ልጅ አለ። እና ልክ ኢማም ሊሆን ሲል ሰይድ ይግባ ይላል ከኋላ ብቻ። የኢማምነትን ሸርጣ ያቀም እሱ ግን ቁርአን በሱ ድምጽ መስማት ይፈልግ ነበርና ከመማረሳቸው ክስተት ነው ይሄ ድምጽ አየር ላይ ሳይቀር ለተውልድ እንዲሻገር አላህ ወፍቆታል። وربك يخلقكش امنات شوف سمعتشو وربك يخلق ما يشاء ويختار ይሄ አላህ ምርጫ ነው አላህ ይቀበል። ሁለት ወስያ አለኝ። አንደኛ ሰይድ በነካፉ እንደሚባለው በነካጁ እንደሚባለው አዝካሮችን ቢቀርጽልን አዝካር ሰባህ ወልመሳ ከብዙ ቃሪዎች ላይ ምናየው ነው ያም ቢሆን ደስ ይለኛል። ቀጣይነት መሆን ስላለበት ሁለተኛ ጥሩም ናቸው። ሌላው ምናልባት የድምጽ ኤክስፐርቶችን አስተያየት ባላቀም ቀረጻዎቹ አንዳንዴ ተራዊ ሶላት ላይ ቢሆኑ
خشوع يجنيال حضور القلب يجنيالنا بزو دعوة له الله عشان نستفعل فبليك ليس النارق الناس تيديو سنكرز انتنو الليال دمساتو مستقابرو روحو الليال انا بزو كرزاو تشناك اللو انترناشنال قاري او تشم ياسقنو بي كرواتشو الناس تيديو يكرر كرواتشو ليو نتالاتشو انا الزاو اندبنا مادرقون جدي اكسبرتو تشاستقاكلو تال يدمس ترات نكاري كتنا توفرت ميلو تنتبكو صلاته اللي بيوسدولن مثلاً ودر رمضان ودمج الرشاوة شو أكبابي قلب بقرآن تجرتو لب بتأمرت بو بس أمسون التانسو ميوتو يتقوى دمس أتشالو نا النزاس ولبونا واستقرالو النزينة جروش تعصبي بالدرجلالو ليلا وكسيد زاري تمارنو ديسيبلين من لونه بليدرشيب وقانقو كت عينت صنات أسرام مسجوز حاميم درسو سد سبع جزء لا متاه تقوموال وندم يستاذ كامل يتكرس كي توقعات شو على بلوان تجمع درس يسكت ميسترسون أمانو نيال جمريل أمانو جميال كفليل هلا يتبلى هلونا ميسكه يا عمتي كفلا ولا سامن تندش ندشلا يتو تاماتي جزال جاما يلا مزاوال بزوج زي أستاولا شوال جبل التمزج جبوستادو يورستلو يسوسترى الشال من ميلو مجمل ده ما تمت عليك وطال الزابور تركبوا مع السلامة وعند إيه ديسيبلين منلو لوت أنا برنامج تجمعه هون يسكت ميسترسون غراجوالي هاد قال باندي تلك الأسرات شلال يهون أنا جرج بهون ملكة جلت على راسكني يسرهم متدات شونا جرج لكل نلا شعو العلا حركاته لكن قليل في الرجال ثبات في القلب ودا كفته وماما جزء الجمر إلا لكن قليل في الرجال ثبات تنشوش ناتشو شانياو لمي درست تكيتوش ناتشو جهلوكو رجع جمروال كيوان قمد قن ميالفات تنشوش ناتشو بزاوز انات قتلونا كسيد زارياس مرقنو وادوموها وين قلنا ملوث نبي عليه الصلاة والسلام تنشونو زلاك النتيالو تكبو بيتي هنا كان دي موقتنا كان دي زلاي وندمي سيد الله يبارك الله الله يقبله اذكاروچنم تسجيل እንደምታደርግልን ተስፋ አደርጋለሁ አባታችሁን በጀነት አላህ ከፍ ያለ ደረጃ ያስቀምጠው የቁርአን ታጅ ይለብሳሉ ተብሏልና በልጆቻቸው ምክንያት ይለብሳሉ ተብሏል ከሚለብሱት አላህ ያደርግልህ በጣም እንወዳሃለን እና ከብራሃለን ስለ ሰይድ አንዱን ምዕራፍ ነው ብያለሁ በርካታ ምዕራፍ አለው ዛሬ እሱ ሲጠራኝ በትኝ የመጣውትን ፕሮግራም እና ስብሰባ እሱ ያቃል ስብስብና ሰይድ ጠርቶ ጭራሽ በቁርአን ማድ ላይ ማይቀርስ ለሆነ ነው ታምና ከብራለን ነው ደሃለን ለዚህ አይዲያ ክሬት በማድረግ ሶፊና ባጋጅነት ባለቤቷ የሙያ ባለሙያዎቹን ሁሉ እጅግ በጣም አመሰግናለሁ በቅርብ ማቀው በቅርብ የሚገናኘኝ ወንድሜ ነው አላህ ይቀበላችሁ አላህ ወደዳችሁ ሰላም አለይኩም ወራህመቱላህ ትብይት ረግላችሁ እንግዶች ሐሳባችሁን ያካፈሉ ሲሆን በተለይ ኢትዮጵያን ቃሪዎች ባለም አቀፍ ደረጃ ተወዳዳሪ ለመሆንና ጅግ ውብ ያላቸው ድምጾች ባክነው እንዳይቀሩ ይህ ዛሬ ተጀመረው ጀመር ጅግ አስደሳችና ለሌሎችም አርአያ የሚሆን ነው ብለዋል አሩ ሚዲያም በቦታው በመገኘት የተከታተለው አጭር ዘገባ ይህን ምስል ነበር ስለተከታተላችሁን ጅግ ከልብ ያመሰግናለሁ ለጣሪያ በቃን ሰላም ለሀገራችን ሰላም አለይኩም ወራህመቱላህ ወበረካቱ